ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንደምን ከርማችኋል? ዛሬ አንድ አስደናቂ ነገር ይዤላችሁ መጥቻለሁኝ። እርሱ ምንድን ነው ብትሉኝ፣ እንዴት አንድን ሰው በራሱ ስልክ ብቻ የት እንዳለ መሰለል እንችላለን የሚለውን እንመለከታለን። ለቻናሌ አዲስ የሆናችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ይህን ቪዲዮ ስትጀምሩ ላይክ በማድረግ እንድትጀምሩ ጋብዛችኋለሁኝ። ቀጥታ ወደ ፕሮሰሱ፣ በመጀመሪያ ፕሌይ ስቶር እንሄድና ስክሪኑ ላይ እንደምትመለከቱት ማክሮ ድሮይድ የሚለውን አፕሊኬሽን ኢንስታል እናረጋለን። ይህንን ኢንስታል የምታደረጉት መጥለፍ በምትፈልጉት ስልክ ነው ማለት ነው። ይህ ማክሮ ድሮይድ የሚለውን አፕሊኬሽን ኢንስታል የምታደረጉት ማለት ነው። እኔ ኢንስታል ስላረኩኝ ኦፕን እለዋለሁኝ እና ኢንስታል ካረጋችሁ በኋላ ስትከፍቱት እንዲያርጉ ያመጣላችኋል። እዚህ ጋር እንደምትመለከቱት በጣም ብዙ ነገሮች ናቸው ያሉት። ከዚህ ውስጥ እኛ የምንፈልገው እዚህ ጋር እንደምትመለከቱት አድ ማክሮ የሚለውን ነው። እሷን እንጫናለን። የፕላስ ምልክቷን ስንጫን እንዲያርጎ ያመጣልናል ማለት ነው። ትሪገርስ፣ አክሽን እና ኮንስትሬንትስ የሚለውን አማራጭ ያመጣልናል ማለት ነው። ትሪገርስ ውስጥ የምናስገባው መንስኤውን ነው ማለት አሁን መሰለል የምንፈልገውን ሰው ሎኬሽን እንዲልክልን ከፈለግን ምን ስናደረግ ነው ሎኬሽኑ የሚልክልን የሚለውን ነገር እናስገባለን። ሚስኮል ስናደረግ ነው፣ ስንደውለት ነው፣ ሚሴጅ ስንጽፍለት ነው ምናምን የሚለውን ትሪገርስ በሚለው እናስገባለን ማለት ነው። አክሽንስ በሚለው ደግሞ ከሰውየው የምንፈልገውን የትሪገር ውስጥ ያስገባ ነው ሀፐን ሲሆን፣ በአክሽን ደግሞ ምን እንዲሰጠን ነው የምንፈልገው የሚለውን ነገር እናስገባለን ማለት ነው። እና ትሪገርስ ውስጥ ገብተን የምንፈልገውን አሁን እኔ የምፈልገው ሚስኮል ሳረግለት ሎኬሽኑን እንዲልክልኝ ነው የምፈልገው። ስለዚህ ትሪገርስ በሚለው ኮሎር ኤስኤምኤስ የሚለውን እንጫናለን። ከዛ እዚህ ጋር አማራጮችን ያመጣልናል። እኔ የምፈልገው ሚስድ ኮል በሚለው ነው። ኮል ሚስድ የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ሴሌክት ነምበር የሚለውን ክሊክ እናደርግና እዚህ ጋር የምናስገባው የራሳችንን ስልክ ቁጥር ነው። በዚህ ስልክ ስንደውልለት ነው ሎኬሽኑ ወደ እኛ የሚልከው ማለት ነው። ስልክ ቁጥራችን አስገብተን ኦኬ እንላለን። ከዛ እዚህ ጋር እንደምትመለከቱ ትሪገርስ በሚለው ኮል ሚስድ ብሎ ስልክ ቁጥራችንን አስቀምጦልናል ማለት ነው። በዚህ ስልክ ስንደውልለት ነው አክሽን ላይ የምናስገባውን ነገር ለእኛ የሚሰጠም ማለት ነው። አሁን አክሽን በሚለው የፕላስ ምልክቷን ክሊክ እናደርጋለን። ከዛ የፕላስ ምልክቷን ክሊክ እንዳደረግን ወደ ታች እንሄድና ሎኬሽን የሚለውን እንጫናለን። እዚህ ጋር ከታች እንደምትመለከቱት ሼር ሎኬሽን የሚለውን አማራጭ እሷን ክሊክ እናደርጋለን። ከዛ ሎኬሽኑን በምን እንዲልክልን ነው የምንፈልገው፣ በኤስኤምኤስ ነው፣ በትዊተር ነው፣ በኢሜይል ነው፣ በካላንደር ነው፣ በቫሪያብል ነው የሚለውን ነገር ሴሌክት እናደርጋለን ማለት ነው። ከዚህ ውስጥ ለእኛ አሪፍ የሚሆንልን ኤስኤምኤስ ነው ማለት ነው። በኢሜይል ካረግን የኔትወርክ ኮኔክሽን ይፈልጋል ማለት ነው። መሰለል የምንፈልገው ሰው ስልክ ዋይፋይ ኮኔክት ከሆነ ወይም ዳታ ካበራ ብቻ ነው ሎኬሽኑ የሚልክልን በኢሜይል ካረግን ማለት ነው። አሁን ግን በኤስኤምኤስ እናርገውና በኤስኤምኤስ ያው እንደምታውቁት 20 ሳንቲም እንኳን በስልኩ ቢኖር ሎኬሽኑ ይልክልናል ማለት ነው። ኤስኤምኤስ የሚለውን ከመረጠን በኋላ ሴሌክት ኮንታክት እና ሴሌክት ነምበር የሚላለ ሎኬሽኑን ወደ የትኛው ስልክ ነው እንዲልክልን የምፈልገው የሚለውን ነገር እናስገባለን ማለት ነው። እዚህ ጋም ስልክ ቁጥራችን ነው የምናስገባው። ከዛ ኦኬ እንላለን። በሲም ዋን ነው በሲም ቱ ነው ሚሴጁ መላክ የምትፈልገው ይላል። መሰለል የምንፈልገው ሰው አብዛኛውን ጊዜ የሚጠቀመው ስልክ ቢሆን አሪፍ ነው። አብዛኛውን ጊዜ ሳንቲም ስለሚኖረው ማለት ነው። ሚሴጅ ሲልክ ሳንቲም ሳይኖር ቀርቶ እንዳይቀር ማለት ነው። ከዛ ኦኬ እንላለን። ከዛ ጨረስም ማለት ነው። ከላይ እንደምትመለከቱት ትሪገርስ በሚለው ኮል ሚስድ ብሎ ስልክ ቁጥራችን አስገብቷል ማለት ነው። ያ ማለት በዚህ ስልክ ቁጥር ሚስኮል ሲሆን ነው ማለት ሎኬሽኑን በዚሁ ስልክ ቁጥር የሚልክልን ማለት ነው። እና የማክሮኔሙን ደግሞ እላይ እንጽፋለን ማለት ነው። ኢንተር ማክሮኔም ይላል። ሰምቲንግ ከጻፍን በኋላ እዚህ ጋር እንደምትመለከቱት የራይት ምልክቷን ክሊክ እናደርጋለን። ወደ መጀመሪያው መውጫ ያመጣልናል። ከዛ ያስገባነው ነገር ሴቭድ እንደሆነ ቼክ ለማድረግ እዚህ ጋር እንደምትመለከቱት ላስት ኦፕንድ ማክሮ የሚለውን ክሊክ እናደርጋለን። እንደምትመለከቱት ሁሉም ነገር ቅድም እንዳስገባነው ነው ሴቭድ ሆኗል ማለት ነው። ከዛ እንሄድና በዛኛው ስልክ ወደዚህ ስልክ እንደውላለን ማለት ነው። ከዛ እዚህ ጋር በቀኝ በኩል ባለው ስልክ ወደ ግራ በኩል ወዳለው ስልክ እደውላለሁ ማለት ነው። በግራ በኩል ያለው ስክሪን የጠለፍኩት ስልክ ነው። ከዛ ይሄኛው በቀኝ በኩል ያለው ስልክ የኔ ስልክ ነው ማለት ነው። ወደዚህ ስልክ ነው ሎኬሽኑ እንዲልክልኝ የምፈልገው ማለት ነው። ስለዚህ በዚህ ስልክ ገብቼ ወደ ጠለፍኩት ስልክ ሚስኮል አረጋለሁ ማለት ነው። ስልክ ቁጥሩን ካስገባው በኋላ እደውልለታለሁ ማለት ነው። ከዛ እንደዚህ ሚስኮል አረግለታለሁ። ይኸው እንደምትመለከቱት ሚስኮል ሆኗል ማለት ነው። በግራ በኩል ወዳለው ስልክ ሚስኮል ሆኗል ማለት ነው። አሁን ወደዛኛው ወደ ደወልኩበት ስልክ ሚሴጅ ይልካል ማለት ነው። እዚህ ጋር በቀኝ በኩል ያለውን ስልክ እንመልከትና ከላይ የሎኬሽን ሚሴጁ እንደሚገባልን ቼክ እናደርጋለን ማለት ነው። ይኸው እንደምትመለከቱት ሎኬሽን ሚሴጁን አስገብቶልኛል ማለት ነው። በግራ በኩል ባለው ስልክ እንደምትመለከቱት ምንም አይነት ሚሴጅ ልክ ያለው ምናምን የሚል ነገር ሳይኖር
ሰውየው ሳያቅ ነው ማለት ነው ይህንን የሎኬሽን ሚሴጁን የሚልክልን። በጣም ገራሚ የሆነ አፕሊኬሽን ነው። እሺ ወደ ቀኝ በኩል ወዳለው ስልክ እንመለስና የሎኬሽን ሊንኩን ክሊክ እናርግና የት እንዳለ ቼክ እናደርጋለን ማለት ነው። ይሄው ክሊክ ሳረገው ወደ ጎግል ማፕ ወሰደኝ ማለት ነው። ከዛ ይሄው እንደምትመለከቱት የት እንዳለ አሳይቶኛል ማለት ነው። የሚገርም አፕሊኬሽን ነው ማለት ነው። እና እንደዚህ አድርገን የት እንዳለ ማወቅ እንችላለን ማለት ነው። ይህን ነገር ለመልካም ነገር ብትጠቀሙት መልካም ነው እላለሁኝ። እና ለዛሬ ያስኩት ይህን ይመስል ነበር። ለቀጣይ ቴክኖሎጂ ነክ ቪዲዮዎች ሰብስክራይብ ማድረጋችሁን እንዳትረሱ። ሰላም።